አንቺ ነሽ ሊበላሽ ነው። ጅብ ጅብ ሊበላሽ ነው። ይኸው እየጮኸ አዳምጪ፣ ሰማሽ? መጣልሽ። እኔን አይደለም አንቺን ነው እንጂ። ሶ ተኝቼ የመጣልኝ ሀሳብ ነው ማለት ነው። እዚህ ምድር ላይ 1 ሚሊዮን ሰው አለ ቢባል እና ከዛ የአንድ ሚሊዮን ሰው እኔንም ጨምሮ አንዳንድ ብር ወደ እኔ ባንክ አካውንት ብናስገባ እኔ 1 ሚሊዮን ብር ኖረኝ ማለት ነው። ከዛ ደግሞ እኔ ለሌላ ሰው 1 ብር ብልክ እና ሌሎቹም ደግሞ ቢልኩለት ያ ሰው 1 ሚሊዮን ብር ይኖረዋል ማለት ነው። ከዛ ድሀ አይኖርም ነው? አዎ ድሀ አይኖርም ማለት ነው። ያአላህ ከወንጀል አስዳን፣ ያረቢ እርጋታን ስጠን፣ ያገፋር ሰላም አምጣልን፣ አንድነት እዝነት ሞላብን። አቤት እኔና ምትም እንግዲህ ተኝተን ህልም እያለምን ነበር በሉ እና ለጆሎ ውስጥ ያለ ማብራት ምንድን ነው የምንመስለው? እንግዲህ ማብራት የሚባል የለም፣ የስልኩ ማብራት ነው። ከዛ ደግሞ የቲቪ ብርሃን ነው ያለው። አሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ምርጦች፣ እንዴት ናችሁ? ሊሰላም ናችሁ? ያላችሁበት ሰላማችሁ ብዝት ይበል። እና እቺ እህታችን እንግዲህ ልሰብ ብዬ ነው አምቲ ወዴት ገባሽ? ጅብ መጣ። ጅብ ያልኩት እኔ አይደለሁም፣ አንቺ ነሽ። ሊበላሽ ነው ጅብ። ጅብ ሊበላሽ ነው። ይኸው እየጮኸ አዳምጪ፣ ሰማሽ? መጣልሽ። እኔን አይደለም አንቺን ነው እንጂ። እና እላችኋለሁ ማብራት ያለ ማብራት እንግዲህ እኔ እና አምቲ እንደዚህ ነን። አምቲ ከኔ በላይ ቀይ ነሽ እንዴ? ኧረ እባክሽ እንዴ ብሎ ቀይ ነን። የኔ ልጅ አይደለሽም ማለት ነው ነኝ ላይ ጅባው አባት አይበላም። አዳምጪኛ እንትን እንግዲህ ወደ ጉዳዩ እንግባ። የመጣንበት ጉዳይ አለ። እች እህታችን ምንድን ነው ያለችው? አንድ ሚሊዮን ሰው አንዳንድ ብር ቢልክልኝ 1 ሚሊዮን ይኖረኛል አለች። ከዛ ሁሉም 1 ሚሊዮን ሰዎች አንዳንድ ብር ቢሰጣጡ ምን ችግር አለው? ከዛ ሁሉም ሀብታም ይሆናል አለች። እና መጨረሻው ምን እንደሚሆን ታውቃላችሁ? ለምሳሌ ሁሉም ሰው ሁሉም 1 ሚሊዮን ሰው አንዳንድ ብር ከተሰጣጣ መጨረሻ ላይ ምን ይቀራቸዋል? እስቲ ማለት ያ ለምሳሌ መጀመሪያ 1 ብር ነበራችሁ፣ ከዛ ለሰው ሰጣችሁ። ለሰው ሳሰጡ ወይ ደግሞ ይገባላችኋል፣ 1 ሚሊዮን ይሰበሰባል። 1 ሚሊዮን ሲሰበሰብ ከዛ በኋላ ሂሳብ እየሰራችሁ ታዲያ እሷ ያለችውም ማለት ነው። ከዛ አሁንም ደግማ ለአንድ ሚሊዮን ሰው ያንን ልትመልስ ነው። ለምሳሌ ቢሰጣጡ ብላለቻ። ሲሰጣጡ እንግዲህ የእንቅልፍ ወሬ ነው። እንግዲህ ተኝተ ነው እያወራ ረከቦታችን ትታያለች። ዘመዱ ወይኔ አምቲ ጅቡ መጣ። ወይኔ ጀማል ተጃጃል እያሉ ነው። አየሻቸው ጀማል ልጅቷን አታስፈራራ። ምን ያጃጅልሃል ዛሬ እያሉ ነው እነሱ እዚህ ጋር የሚወዱሽ አንቺን እኮ ነው። ስለዚህ 1 ሚሊዮን ሰው ለአንድ ሰው አንዳንድ ብር ቢያስገቡ 1 ሚሊዮን ብር ይሆንለታል።
ለአንድ ሰው ግን ሁሉም 1 ሚሊዮን ከተሰጣጡ መጨረሻ ላይ ሁሉም አንድ ብር ቀሪ ነው። አንድ ብር ይቀራቸዋል መጨረሻ ላይ። ለምን 1 ሚሊዮን ደረሳችሁ? 1 ሚሊዮን ሲደርሳችሁ መልሳችሁ ለ1 ሚሊዮን ሰው እናንተም ደግሞ አንድ ብር ልትሰጡ ነው። አንድ ብር ለ1 ሚሊዮን ሰው ስትሰጡ ምን ቀራችሁ እጃችሁ ላይ መጨረሻ ላይ? አንድ ብር ቀረ ማለት ነው። ያው ውሃ ቅዳ ውሃ መልሶ ነው። አያችሁዋ? እና ልጅቷ እንግዲህ ህልሟ ነው መስል በህልም ነው መስል ያስብችውና ያው ወይ ደግሞ ለኔ ብቻ አውጡልኝና ሌላው ይቀር ብትል ይሻላል እንጂ ለአንድ ሰው ከወጣ ነው እንጂ ለሁሉም ዘንድ እንደዚህ አይነት ሐሳብ ቢመጣ ሐሳቧ በጣም ገርሙ ነው። ሐሳቧ ማለት በጣም አስፈልይ ልጅቷ ወኛ ባደረ ረከቦታችን እየታየች ነው። ረከቦታችን እየታየ ነው። አዎ ታምራለች። ምንድናት እቺ የምትታየው? ቦቦ ናት እንዴ? እቺ ከሳፋ ነገር ካንቺ ኋላ የምትታየው ምንድናት? አለች ከታ ከታ። ኧረ አትምጭ እንጂ ወደፊት አይደለም ይኸው መጣች። ወደ ኋላ ተመለሽ እንጂ ያው ከኋላሽ ነው ከኋላሽ። ቲቪው ነው እንደዚህ ማድረግ ያዙ። በነገራችን ላይ እስቲ ማብራት አብሪ ምን እንመስላለን? ቆይ ማብራት ሲበራ ይሁን እስቲ ማብራት በራ በራ አይዋ ኧረ ጀበናም አለች ጀበናይቱ ናት ስትታይ ነበረው ማለት ነው። እንግዲህ እሪ ቆይ አምጥ አይደለም አንቺ አልነበርሽ እንደ ቀይ አንቺ ደግሞ ነጭ ነው እንሱ። ቆይ እቺ ልጅ አንቺ ምንድን ነው? ኧረ እቺ ልጅ አንቺ ከየት ነው የመጣሻት? አሁን ደግሞ ነጭ ነው የሆነችው ከኔ ይበልጣ። አምቲ ኧረ ትንሽ የኔ ቆንጆ እና ዛሬ ድብር ብሎና አላችኋለሁ። እንዴት ናችሁ? ሰላም ናችሁ? ባያላችሁበት ሰላማችሁ ብዙ ይበል። እንግዲህ ቪዲዮ ልስራላችሁ ብዬ ነው። አኩርፌ ደክሞኝ ዛሬ ደክሞኝ ነው ማማ። እና ዛሬ እንግዲህ ወደ ዛሬ ሁለት መኪና ነው የጨንኩት ብላችሁ አታምኑም። ወይኔ ድክም ብሎኛል። ወደ ቆቦና ወደ ለሚ ጭኛለሁ ዛሬ። ይህኒ ቆንጆ አያችሁ፣ አይዞክ የምትል ልጅ አለኝ እኔ። በጊዜ ውለዱ። አልደረሰማ ሰው ማውራት ቅናቷ ማለት ነው እንግዲህ። ተውት፣ ገና ሳያድግ ትቀናበታለች። እሺ የኔ አባ ቆንጆ አጆክልኝ። ኧረ እባክሽ እሺ የኔ ቆንጆ እሺ፣ አመሰግናለሁ የኔ ቆንጆ። ጀበናይቱ ስብር አድርጊያት እጂ እስቲ ሩጭ እስቲ። ማን ይቅደም ከአንቺና ከእናትሽ? ወሰደችባት። ስጫት እስቲ ስጫት። አንቺ አትሰብርም አይደለም? ስጫት ቆይ ቡና ይዟል እንዴ? ምን አሸኝ ነው? አታፈሽውም? አታፈሽውም ነበር አላስቀመጠችም። ነይ ነይ በቃ እኔ ከልኳት እኮ የለም። ጋቻውን አትይዥውም? ምን አሻሽ ረይኔ ቆንጆ እና ይህን ይመስላል ውርጦች። ጨዋታ ነው ጨዋታ ነው። እንዲህ አንዳንዴም ፈታ ማለት አለኩ የኔ ቆንጆ። እናያችሁ መሰበክ ነው እንግዲህ አግኝታት ነበር። አሁን ጀበናይቱን አግኝታት ነበር። ነይ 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 ነይ
ኔድ